ተዘጋሽ በዛፍ ወደሽ ተተሃተባሽ ወሶብ ያለም ሁሉ ይዛፍ ድንግል ምን መታደለው ማርያም ተዘጋሽ በዛፍ ወደሽ ተተሃተባሽ ወሶብ ያለም ሁሉ ይዛፍ ስገረም ተበብነው እጅግ የሚደንቅ ከሊና በላይ ነው ካይመሩ ሚረቅ ታላቁ መገለጥ ነው የምናወራው የእግዚአብሔር ልጅ የሰው ልጅ መሆኑ እንዴት ነው ድንግል ምን መታደለው ማርያም ወይ ዘጋሽ በዛ ተተሃተባሽ ወሶብ ያለም ሁሉ ይዛፍ እንዴት ሆኖ ኧረ እንዴት ተከናወነ ቤቱ መንገድ አምላክ ሰው ሳምላክ ሆነ በማሰነሽ ያደረ ስግደት በመንፈስ ድንግል ምን መታደል ነው ማርያም ወይ ዘጋሽ በዛ ወንድሽ ተተሃተባሽ ወሶብ ያለም ሁሉ ይዛፍ አማኑኤል እግዚአብሔር ከኛ ክርስቶስ ባንቺ አደረ ያዳኛችን የበጎ ታላቅ አደራሽ ሰላም ላንቺ ድንግል ሆይ ጸጋይ ተሞላሽ ድንግል ምን መታደል ነው ማርያም ወይ ዘጋሽ በዛ ወንድሽ ተተሃተባሽ ወሶብ ያለም ሁሉ ይዛፍ ቶኖ ኧረ እንዴት ተከናወነ ቤቱ መንገድ አምላክ ሰው ሳምላክ ሆነ በማሰነሽ ያደረው ሩቅ ነው ቅዱስ ይገባዋል አምልኮ ስግደቱ መንፈስ ድንግል መታደል ነው ማርያም ወይ ዘጋሽ በዛ ተተሃተባሽ ወሶብ ያለም ሁሉ ይዛፍ ድንግል ምን መታደለው ማርያም ወይ ዘጋሽ በዛ ወንድሽ ተተሃተባሽ ወሶብ ያለም ሁሉ